ሰላም ጤና ይስጥልን የተከበራችሁ የገበታ ቻናል ተከታታዮች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ ይሁን እያልን ቻናላችንን ላይክ ሼር እንዲሁም ሰብስክራይብ በማድረግ ትኩስና ወቅታዊ መረጃዎች እንዲሁም ሰሞንኛ ጉዳዮችን በትንታኔ መልኩ ለእናንተ እናደርሳለን። ለዛሬም በወቅታዊ ጉዳይ ላይ ትኩረታችንን አድርገን መረጃዎችን ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ ድረስ በያላችሁበት መልካም ቆይታን ተመኘን። የትግራይ ኃይሎች በአፍሪካ ህብረት የሚመራው የሰላም ድርድር አካል ለመሆን ዝግጁ መሆናቸውን ገልጸዋል። ህዋት የሰላም ድርድር ለማድረግ ዝግጁ መሆኑን ያሳወቀው በመንግስትና በትግራይ አማጽያን መካከለ ድጋሚ ጦርነት ካገረሸ በኋላ ነው። ከዚህ ቀደም መንግስት የተናጠል የተኩስ አቁም ማወጁን ተከትሎ በሁለቱ መካከለ ያለው ጦርነት ለአምስት ወራት ያክል ጋብ ብሎ ነበር። በዚህ ወቅት ሁለቱ ኃይሎች ወደ ሰላም ድርድር ይመጣሉ የሚል ተስፋ ቢፈነጥቅም እንደ አዲስ ባገረሸው ግጭት ምክንያት ድርድሩ የከሸፈ መስሏል። የኢትዮጵያ መንግስት በተናጠል የተኩስ አቁም ወቅቱ በአፍሪካ ህብረት መሪነት አሸማጋይነት ለመነጋገር ዝግጁ መሆኑንና ለዚህም ተደራዳሪዎች መሰየሙ አይዘነጋም። ህወሓት በበኩሉ የቀድሞ የናይጄሪያ ፕሬዝዳንት ኦሊሴን ጎባሳንጆ ከሚመራው የአፍሪካ ህብረት ድርድር ይልቅ በኬንያ የቀድሞ ፕሬዝዳንት አሸማጋይነት ለመነጋገር እንደሚችል ገልጾ ነበር። የት እንደራደር፣ ማንስ ያደራድረን በሚል አለመስማማት ውስጥ የነበሩት ሁለቱ ኃይሎች በድጋሚ ወደ ጦርነት ገብተዋል። ጦርነቱ እንደ አዲስ ከተጋጋለ በኋላ ህወሓት ያቀረበውን የሰላም ጥሪ የአፍሪካ ህብረት፣ የተባበሩት መንግስታት፣ ዩናይትድ ስቴትስን ጨምሮ የተለያዩ መንግስታት ደግፈውታል። ነገር ግን ከኢትዮጵያ መንግስት በኩል ይህ የሰላም ጥሪ ተከትሎ በይፋ የተባለ ነገር የለም። ለመሆኑ የህወሓት የሰላም ጥሪ አንድምታው ምንድን ነው? መንግስትስ ለሰላም ጥሪው እስካሁን በይፋ ምላሽ ለመስጠት ያልፈለገው ለምን ይሆን? የትግራይ ኃይሎች በ2015 የመጀመሪያ ቀን በወጡት መግለጫው አዲሱ ዓመት በተለይ በትግራይ ተኩስ የማይሰማባት፣ መሰረታዊ አገልግሎቶችና ሰብአዊ እርዳታ የሚቀርቡበት እንዲሁም ምኞት እንዳላቸው ገልጸዋል። የአፍሪካ ህብረት ኦሊሴን ጎባሳንጆ በአደራዳሪነታቸው እንደሚቀጥሉ ከቀናት በፊት ይፋ አድርጓል። በሌላ በኩል አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ የቀድሞ አለቃቸው ኡሁሩ ኬንያታ የኢትዮጵያ መንግስትንና ህወሓትን ለማቀራረብ ሲያደርጉ የነበረውን ጥረት እንደሚቀጥሉ ገልጸዋል። የኢትዮጵያ መንግስት ምንም እንኳን ለህወሓት የሰላም ጥሪ ምላሽ ባይሰጥም ከአውሮፓ ህብረት ባለስልጣናት ጋር የተገናኙ ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን የኢትዮጵያ መንግስት በአፍሪካ ህብረት በሚመራው የሰላም ድርድር ላይ ለመሳተፍ ቁርጠኛ ነው መሆኑንም ገልጸዋል። የህወሓት የሰላም ጥሪ በሁለት ምክንያቶች አከራካሪ ሆኗል ይላሉ የኢትዮጵያ ሰብአዊ መብት ተሟጋች ማህበር ኃላፊ አቶ ያሬድ ኃይለማርያም። አንደኛው ይህ የሰላም ጥሪ የታወጀው አክቲቭ የሆነ ጦርነት እየተካሄደ ባለበት ወቅት መሆኑን ነው። የሰላም ጥሪው በወጣም እለትም አሊያም ማግስት ይመስለኛል በተለያዩ ግንባሮች ህወሓት ጥቃት ሰንዝሯል የሚሉ ዜናዎች ሲሰሙ ነበር። የሰላም ጥሪና ጦርነት አብሮ እንዴት ይሄዳል የሚለው አንዱ አሳሳቢ ነገር ነው። ኃላፊው ሁለተኛነት አከራካሪ ጉዳይ ነው ያሉት ቡድኑ የሰላም ጥሪ ያወጀው ከፍተኛ ጉዳት ስለደረሰበት ነው። የሰላም ጥሪው ልባዊ አይደለም፣ ጊዜ መግዣ እንጂ የሚለው ግምት ነው ይላሉ። እኔ ግን ምክንያታቸው በጦርነት ሜዳ የበለጠ ጉዳት ላለማስተናገድ ይሁን ለሌላ ጥሪውን በአክብሮት ነው የምመለከተውም ብለዋል። የሰብአዊ መብት ተሟጋቹ ማንኛውም ወገን ለሰላም እድል እንስጥ፣ እኔ ተኩስ አቆማለሁ ካለ በኋላም የሚመጣው ነገር ለሰላም ምን ያህል ቁርጠኛ መሆኑን ያሳያል ይላሉ። ለዚህም ህወሓት በእርግጥም ለሰላም ዝግጁ ነው የሚለውን ከዚህ በኋላ ባሉት ጊዜያት የምናየው ነው። እኔ ግን ይሁን ጥሪውን ውድቅ አላደርግም ብለዋል። ከ30 ዓመታት በላይ ለተባበሩት መንግስታት ያገለገሉት የዓለም አቀፉ ህግ ባለሙያ የቀድሞ ዲፕሎማቲ በይሳም በተመሳሳይ እኔ በበኩሌ እንነጋገር ማለት እንደ ሽንፈት አለዩም ይላሉ። ምሁሩ ግጭት አሊያም ጦርነት የፖለቲካ ውድቀት ነው፣ ፖለቲካ ላይ መስፈን ግን ግጭት የሚያመጣው ነው ይላሉ። ሁለቱ ወገኖች መጀመሪያም ቢሆን ወደ ግጭት ማምራታቸው ስህተት ነው የሚሉት አቶ ባይሳም ኢትዮጵያ ውስጥ በጠረጴዛ ዙሪያ ተወያይቶ ችግርን ለመፍታት እንደ ድክመት ነው የሚታየው ባይ ናቸው። አሁን የትግራይ ኃይል እንነጋገር ሲል የኢትዮጵያ መንግስትን ደግሞ ደክመዋል፣ ለዚህ ነው ሰላም የሚሉት እንሰብራቸዋለን የሚል ነገር የሚሰማው። ዲፕሎማቱ ጨምረውም ይህንን የሚለው መንግስቱ ብቻ ሳይሆን ተምረዋል የምትላቸው ትልልቅ ሰዎች ናቸው ይላሉ። ምክንያቱም ምንም ይሁን ምን የሰው ህይወት ያድናል፣ ኢኮኖሚ እንዳይጎዳ ያደርጋል
ያደርጋል መሰረተ ልማት ከጥፋት ይታደጋል ስለዚህ ሊበረታታ ይገባዋል በማለት መንግስቱ ምላሽ ሊሰጥ ይገባል ሲሉ ይመክራሉ። የሰባዊ መብት ተሟጋቹ የመንግስት ዝምታ አንድምታው ምንድነው የሚለውን መገመት በጣም ከባድ ነው ይላሉ። የውጭ ጉዳይ ሚኒስቴሩ መንግስት የሰላም ድርድሩ በአፍሪካ ህብረት መሪነት የሚካሄድ ከሆነ ለመሳተፍ ቁርጠኛ ነው ከማለታቸው ሙጪ መንግስት ለህዋት ጥሪ ይፋ የምላሽ ከመስጠት ተቆጥቷል። ምንም እንኳን የመንግስት ዝምታ ግራጋቢ ቢሆን ከህዋት በኩል የቀረበውን ጥሪ በመጠራጠር አለያም እምነት አለማሳደር ሊሆን ይችላል በማለት አቶ ያሬድ ግምታቸውን ያስቀምጣሉ። ምናልባትም መንግስት ከህዋት የሚጠብቀው ተጨማሪ ነገር ላይ ያለ ይመስለኛል። አሁን ጦርነቱ ካለበት ሁኔታ ህዋት እንዲወጣ ፈልጎ አለያም ተኩስ እንዲቆም ፈልጎ ሊሆን ይችላልም ብለዋል። አቶ ያሬድ አክለው አንዳንድ የመንግስት ባለስልጣናት በማህበራዊ ሚዲያ ገጾቻቸው ህዋት ትጥቁን መፍታት አለበት የሚል አስተያየት ሲሰጡ ማይታናልም ብለዋል። እስካሁን መንግስት ምንም አለማለቱ ከህዋት ጋር ያለው አለመተማመን ጉዳይ ይመስለኛል። ነገር ግን መንግስት ይህን ሐሳብ ሳይሰጥ እንዲህ ነው እንዲያ ነው ማለቱ ከባድ ነው ብለዋል። ህዋት የሰላም ጥሪ ካወጀ በኋላ ጋዜጣዊ መግለጫ የሰጡት የትግራይ ኃይሎችና ዋና አዛዥ ጀነራል ታደሰ ወረደ በምዕራብ ትግራይ ጉዳይ አንደራደርም ሲሉ ተደምጠዋል። የሰሜን ኢትዮጵያ ጦርነት እንደ አዲስ ከማገርሸቱ በፊት ሁለቱ ኃይሎች ወደ ሰላም ድርድር ሊመጡ ይችላሉ በተባለበት ወቅት በአንዳንድ ቅድመ ሁኔታዎች እንዳልተስማሙ ሲነገር ነበር። የሰባዊ መብት ተሟጋች ማህበር ኃላፊው የቅድመ ሁኔታ ጉዳይ እርቅን ሂደቱን ያበላሸዋል ብለው ያምናሉ። አደራዳሪው የአፍሪካ ህብረት ይሁን የሚሉ ስምምነቶች እንዳሉ ሆነው የቀድሞ ትግራይ ክልል ግዛቶች ይመለሱ የሚሉ ነጥቦችን ሰንቅረዋል። መሰል ቅድመ ሁኔታዎች የእርቅ ሂደቱ ከወዲሁ ያበላሸዋል ብያምናለሁም ብለዋል። አቶ ያሬድ ምክንያታቸውን ሲያስረዱ በጠረጴዛ ዙሪያ ቁጭ ብለው በንግግር በውይይት መፈታት ያለባቸው ጉዳዮች ወደ ውይይት ለመግባት እንደ ቅድመ ሁኔታ መቀመጥ የለባቸውም ብለዋል። ቅድመ ሁኔታው መሆን ያለበት ማን ያደራድረን፣ የት እንደራደር፣ መቼ ማን ታዛቢ ይሁን የሚሉት ነጥቦችና ተኩስ አቁም ናቸው የሚሉት አቶ ያሬድ በአንዳንድ ግጭቶች ተኩስ ቆሞ ድርድር እንደሚደረግ፣ በሌሎች ቦታዎች ደግሞም ተኩስ አቁሙ ወረቀት ላይ ሰፍሮ የጣሰ እንዲቀጣ እንደሚደረግ ያነሳሉ። ስለዚህም ሁለቱ ወገኖች እርቅ የሚፈልጉ ከሆነ ይህንን ቢያስቡበት፣ ካልሆነ ወደ ድርድር የሚደረገው ጉዞ ይደናቀፋልን ብለዋል። ተሰናባቹ የኬንያ ፕሬዝዳንት ኡሁሩ ኬንያታ ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ ከፍተኛ ባለስልጣናት በተገኙበት ደማቅ ስነ ስርዓት መንበራቸውን ለዊሊያም ሩቶ አስረክበዋል። ሩቶ በበዓለ ሲመታቸው እለት ባደረጉት ንግግር የቀድሞ ፕሬዝዳንት ኡሁሩ ኬንያታ በኢትዮጵያና በታላላቅ ሐይቆች ቀጠና ሰላም ለማምጣት ሲያደርጉት የነበረው ጥረት እንደሚቀጥሉ አሳውቀዋል። የአህጉራዊ ድርጅት የአፍሪካ ቀንድ ልዩ መልእክተኛ የሆኑት የቀድሞ የናይጄሪያ ፕሬዝዳንት ኦሊሴንጎ ኦባሳንጆ በሁለቱ ወገኖች መካከል ሰላም ለማምጣት ያደረጉት ጥረት ፍሬያማ አልሆነላቸው። የትግራይ ኃይሎች ኦባሳንጆ ከኢትዮጵያ መንግስት ጋር አላቸው ባሉት የቀረበ ግንኙነት ሲተቿቸው መቆየታቸው አይዘነጋም። በአሜሪካ የህዋት ተወካይ የሆኑት አቶ ዮሐንስ አብርሃ ከመንግስት ጋር የሚደረገው ድርድር በአፍሪካ ህብረት አማካኝነት መሆኑን ቅር ባያሰኘኝም ህብረቱ ተወካይ አድርጎ የሾማቸው ኦሊሴንጎ ኦባሳንጆን ግን እንቀበላቸዋለን አላልንም ሲሉ ለቢቢሲ ተናግረዋል። ስለዚህም አሁን በህዋት በኩል ሽምግልናውን በሚመሩት ኦባሳንጆ ላይ የተነሳው ጥያቄ እንዳለ በመሆኑ ምናልባትም ህብረቱ በዚህም አኳያ ሌላ አማራጭ እንዲፈልግ ሊያደርገው ይችላል። ለዚህም ደግሞ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ ጉዳዩን በቅርበት በመከታተልና በሁለቱም ወገኖች አመኔታን በማግኘት በኩል ብቸኛው ተመራጭ ሊሆኑ እንደሚችሉ እየተነገረ ይገኛል። የአፍሪካ የሰላም ጉዳዮች ተንታኝ አብዱላሂ ቦሩ ሀላኬ የቀድሞ የኬንያ ፕሬዝዳንት በኢትዮጵያ ሰላም ለማምጣት ከዚህ ቀደም ጀምሮት የነበረውን እንዲቀጥሉ አዲሱ ፕሬዝዳንት መወሰናቸው መልካም ብቻ ሳይሆን ስትራቴጂያዊ ነውም ብለዋል። በሰላም ድርድሩ ጉዳይ ከህዋት በኩል የሚነሳው ዋነኛ ጉዳይ የአደራዳሪ ወገኖች ተአማኒነት በመሆኑ ኡሁሩ የህብረቱን ወክለው አደራዳሪ ሆነው የሚመጡበት እድል ካለ ሁለቱም ወገኖች በአፍሪካ ህብረት የሰላም ጥረት ላይ እምነታቸውን ለማሳደር ይችላሉ፣ ሂደቱንም ያቀነዋል ሲሉ አቶ ያሬድ ኃይለማርያም ተናግረዋል። የተወደዳችሁ የቻናላችን ቤተሰቦች ለዛሬ ያቀረብንላችሁ መረጃ የተከታተላችሁትን ይመስል ነበረ። ለቻናላችን አዲስ ከሆናችሁ የሰብስክራይብ ምልክቱን መጫን እንዳትረሱ። ከሌላ መረጃ ጋር እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ።